تغار فالصوم أوشك يبتدي رمضان يا ضيف الورى قد زرتنا في الموعد كنا على جمر الغضا من وائه. السلام عليكم ورحمة الله وبركاته ودنا يتكبراتو يا موبي ميديا بسبوش ባላችሁበት ያላህ ሰላም እዝነት ቸርዴት ምን ግዜም ከናንተ ጋር ይሁን። እንግዲህ ዛሬም ብቅ ብለናል። ያው ረመዳናችን እየሮጠ ነው። ግማሹን ደርሰናል ማለት ነው። ሱብሃንአላህ። ሀባይቢ እንዴት ናችሁ? ሰላም ናችሁ? ሁሉ አማን ነው? ኢባዳ ላይ እየተነከራችሁ ነው? እኛ በጣም ደህና ነን። ያው ዛሬም እንግዲህ በአዲስ ቪዲዮ ብቅ ብያለሁ። ባለፈው እንግዲህ ጥያቄና መልስ የረመዳን ጥያቄ ጠይቄ ነበር። ጥያቄው እንግዲህ ካሳወሳችሁት ነቢያችን ሰለላሁ ዐለይሂ ወሰለም በህይወት በነበረው ጊዜ ስንት ጊዜ ረመዳን ጾመዋል የሚለው ነበር። በጣም የተለያየ ሰው ነው መልሱን የወለሰው። ያው እንግዲህ ብዙ ሰው በጣም የተለያየ መልስ የተመለሰው እና መልሱ እዚህ ጋር እንግዲህ አለ። እንግዲህ 37 ጊዜ አልዋል፣ 37 ጊዜ፣ 50 ጊዜ፣ 13 ጊዜ፣ በጣም የተለያየ 40 ጊዜ። ያው ስም መጥራት አያስፈልግም። 40 ጊዜ፣ 6 ጊዜ ብዙ ሰው ጽፏል። ግን ትክክል የመለሰችው ቶሎ ብላ የመለሰችው አንዲት እህታችን ብቻ ናት። አንዲት እህታችን ናት። እሷም ስሟ ማን ይባላል? ዜድ ነኝ ይላል። አልወሃብ ዜድ ነኝ አልወሃብ የምትባል እህታችን የመዳም ቅማ እሷ ነው ስጦታውን ያሸነፈችው። ለሷ ደሞ ያዘጋጅንላት ስጦታ ይሄ ነው። እዚህ ጋር መታዩት ይሄ ስጦታ ያንቺ ነው ዜድ። ማሻአላህ ተክቢር አላህ ተክቢር አላህ መብሩክ ዜድ በለው። ዜድ ይሄን ስጦታ አሸንፈሻል። ኢንሻአላህ በውስጥ መስመር ትጽፊልኛለሽ ቁጥርሽን አድሬስሽን እልክልሻለሁ ማለት ነው። ግን ሌሎችም የመዳም ቀመሞች እንደ ሙባረክኛ እንደ ሳንሳተፍ መሳተፍ አለብን ብለው በውስጥ መስመር ጽፈውልኝ ችግር የለውም ብያቸው ሐሙስ ከመሸቱ 6 ሰዓት አካባቢ ለሊት ላይ ያው ከተራዊ ከተሰገደ ማታ ላይ እናንተ ስራ ስጨርሱ ውድድር እናደርጋለን። የረመዳን ጥያቄዎች እናዘጋጃለን። ትሳተፋላችሁ። ከአንድ እስከ 3 ስጦታ አለ ማለት ነው። አንደኛ ይሄ ነው። በጣም የሚያምር ያው እንግዲህ ማወቅ ያለባችሁ ሜድ ኢን ጀርመኒ ነው። እቃው ኳሊቲ ያለው እቃ ነው። ዝም ብሎ እቃ አይደለም። የተለያዩ ምርጥ ቢዩቲ ክሬም አለ፣ ሻምፖ አለው፣ የገላ መጣቢያ ሳሙና፣ ብዙ የተለያየ ነገሮች አሉ ውስጡ። እነኛ ስንት ነው? 1 2 3 4 5 6 7 8 ቢያንስ ብዙ የተለያዩ 8 የቢዩቲ የሴቶች ክሬም ምናምን እና ሻምፖ የተለያየ ነገር ነው። ይሄን ይመስላል ኢንሻአላህ። ይከተለው ድድ ላይ አንደኛ ያወጣ ይሄን ይወስዳል። ሁለተኛ ያወጣ ደግሞ ይሄን ይወስዳል። ልዩ ስጦታ ነው። ይሄን ምርጥ ስጦታ ነው። ሁለተኛ ለምትወጣ ወይ ለሚወጣ ኢንሻአላህ ሴት ናት። ለምን ሴት ስጦታ ነው? ለብዙ ጊዜ ሴቶች ለሚመልሱት ነው። ይሄም ኢንሻአላህ ሶስተኛ ለሚወጣ። ስለዚህ እነዚህ ሶስት ስጦታዎች የዛይን ሁለተኛ ያለ ይሄ አንደኛ ለወጣ ሁለተኛ ለሚቀጥለው ሐሙስ ውድድር ላይ ተዘጋጁ። ከመሽቱ 6 ሰዓት አካባቢ ላይ ማታ ላይ ተከታታዩ በኋላ እኛ ጥያቄ አዘጋጅተን መጣለን። ጥያቄውን ቶሎ የመለሰ በኮሜንት ላይ ዳኞች አሉ እንጽፋለን። ቶሎ የመለሰ ጥያቄው በትንሽ ሰዓት የመለሰ ቶሎ ብሎ ፈጥቶ የመለሰ መኮረጅ የለም ምን ማለት የለም። ስለዚህ ተዘጋጁ። ሐሙስ ማታ ውድድር አለን። በድጋሚ እህታችን ዜድ ነኝ አልወሃብ ይሄን አሸንፈሻል። መብሩክ ጎበዝ ነሽ። ነብያችን ሰለላሁ ዐለይሂ ወሰለም በህይወት በነበረው ጊዜ 9 ጊዜ ነው ረመዳንን የጾሙት። 50 ጊዜም አይደለም፣ 63 ጊዜም አይደለም፣ 13ም አይደለም፣ 14 አይደለም። ትክክለኛው መልስ የመለሰችው ዜድ ነኝ አልወሃብ 9 ጊዜ ረመዳንን ነብያችን ሰለላሁ ዐለይሂ ወሰለም ጾመዋል። እና ስጦታውን እልክልሻለን ቢዝኒላህ ተዓላ። አድሬስሽን በውስጥ መስመር ትጽፊልኛለሽ፣ ቁጥሬን አስቀምጥልሻለሁ። በመቀጠል ከሁለት ቀን በፊት
ሙሳ እና ሰፊያ ዚያ ቁጭ ብለው ሰፊያ ቁርአን ስታስተምራው ነበር። እኔ ግን ከሩቅ ያየዋቸው ነበር። ቁርአን ቁጭ ብላ ማህፈዝ አለበት ይሄ ሱራ ሀፍዝ ብላ ስታፍዘው ነበር። አሁን ለነሱ ምን ሰርፕራይዝ አድርጋቸው ወላሂ አቁ ምንም ነገር አቁ ወላሂ ይያልኩ ጾመኛ ነኝ ምንም ነገር አቁ ወላሂ ይያልኩ እና ስካውን አላፈጠርኩ እኛ ገና ያው ጀርመን ሰዓት ወረጅም ነው 17 18 ሰዓት ነው ምንም ነው እና አልሙሂም እንዳልኳችሁ ሰፊያ ስታስተነው ሳይ በጣም ደስ ብሎኝ ስጦታ ይገባታል ለሁለቱም ሱ ቁጭ ብሎ ያዳመጣት ነበር። ምን ነበር ምታስተኛው? አስተናሹ አብዛን አንተ ኮሮና ሆነበስ እስኪ ክራ ስጦታ እንዲሰጥ ጮክ በል ولم يلد ولم يولد يكن كفوا احد كفوا احد اي مكرهان عشان تسطنا صوتك يسطعال كن بدل ما قرات على القران غوبز ما نعمل افن صفيه ماشي انت مسكين ما شاء الله غوبز نش ها انكر ستني من من درم يبال دوا بسمك ربي وجنبي بسمك ربي بسمك ربي ورعت جنبي وبك ارفع ما شاء الله ما شاء الله ربي وبك ارفع اوكي مكتوب سي بالله من يبالا بسم الله بسم الله مكتوب كتب الله خالص الحمد لله الذي اتمنا بسكننا الحمد لله الذي اطعمنا واسقانا وجعلنا مسلمين ما شاء الله تكبير الله اكبر تكبير مالك اوكي انت تيجي من ربك الله ما دينك مسلم من هو الرسول صلى الله عليه وسلم سماعكم من محمد صلى الله عليه وسلم كما شاء الله يبقىنا ياو ستوتاچو انغدي زاري بفوستاني متطاب بفوستانا ازي جيلاچو يمتوت ስኪከፍታችሁ ይሁን ሰርፕራይዝ እናት ግን ቁርአን ሁሌ መቅራት አለባችሁ እ ታገዘኝ ትንሽ ሲክራልና ደስ ይላል እና ሱብሃንአላህ እንደ ድንገቱ ነው አንተ አንተ የራስህ ምስር እኔ ላገዘሽ ሰግይ አብሬት ነው የዘላችሁ ቆይ እስኪ ቆይ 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 ይሄ አንተ ነው አንኒያ ማሻአላ ማሻአላ ወላሁ ወላሁ አውፋና ጋር እንደዚህ ታረግና እዚህ ጋር ይሄ ወረቀቱ ምናምን አለ እዚህ ጋር ይተጫለሽ ቆይ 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 ከሰራ እዚህ ጋር በኋላ እንደዚህ ትጨኛለሽ ከባሽ ከዛ እዚህ ጋር ተባሪዋለሽ ማለት ነው ይበራል እኔ ራስ ወላየሁት እዚህ ጋር ምን ይደረጋል እዚህ ከሆነ ተበሪያለሽ ለምሳሌ ነው እሺ እንደዚህ እስኪ እስኪ ወይ ከዛ እዚህ ጋር ይሄ ሎሽን ያደርጋለሽ ቢስሚላሂ ራህማን ራሂም ቢስሚላህ እዚህ ጋር እንደምታዩ ቢስሚላሂ الرحمن الرحيم ይላል ከዛ በኋላ እዚህ ጋር ሲጨምት የተጻፈው ይሄ ማለት ነው። ስለዚህ ይሄ በጣም ምርጥ ነው። ለምን ቤት ውስጥ ብዙ ስለሚስሉ ስለ ምናም ስለሚስሉ በየቦታው ወረቀት ነው እና ቤታችንም ብዙ ማይቆሽሽም እዚህ ጋር ነው። እንዴ ሰፊ አሁን ሰፊ አስከሰምሽ ሰፊ አንቺ እዚህ ጋር
Safiya ismişin Safi. Maşallah. Safiya. Gowes. Gowes. Maşallah. A. F. Gowes. Maşallah. Safiya ismişin Safi. Çok gana tıbırdı bir tabi göbbaç. Gana hesana muhalla. Ben sıma mesaf. Astemur, his animal, the customer in Astemur, you know, mashallah. Nah, he is option, you know, the Z, correct? It's a fun man. That's the Zikat. Alhamdulillah, in the Sunum, Yeramudan, Suto that sent to a child, Adelandi. Yeah, Yeramudan Mashtal Shalom. The Ramudan, Papa is touching. Ehin Nantadin, me and the man message, the Bint Ahmed, the Taiba, the Panadol. Hullo, you would add the Randu? Nada metal kaç lezzet nasıl metal out? Nasıl kaşar ne bu? İstat açıyor. Eşi. Sizler metal açıyor iş. Ağın bakay, yosun açıyor, gidi ya. Adi sen ne yapıyorsun? Dijuna, yu ne kadar metal açıyor? Makin az istat mı bakay? Zalayın ama attention nargı. Ya, gidi lijin ne tey mar ne otey tey bir bayo lezzet on gidi. Maşallah. Sizler habaybi. Nasıl içiyordu? አሁን የተወሰነ ሰዓት ሰላም እናገኛለን እኛም ፍሳራችን እየደረሰ ግማሽ ሰዓት ላይ ቀረው እስከምናፈጠው እነሱ በዚህ ቢዚ ይሆናሉ እና ስጦታው እንዳያመልጣችሁ የመዳም ቆሞች እንዳያመልጣችሁ ከምሽቱ 6 ሰዓት ላይ ከች በሉ ሙሪ ሚዲያ ላይ ስጦታ አለ ይሄም አለ ይጥላይ 3 ስጦታ ነው ያለም አንድ ገደዘው አንዱ አሸንፋ አንዱ አከረ ይላታል ስለዚህ 3 ስጦታ አለ 3 ስጦታ አሸንፋለች በተረፈ زيد دنين الوهاب هنا بتتعشن بشان ان شاء الله بوس بس بس عليهم بابي كتلو اسكم نغاين بدو اترسون باي بحر تنكرو غمبزو ها مندنو لايك شير